የምትመለከቱት የሃይማኖት ዕውቀት ለሁሉም ዘ ኦርቶዶክስ ሚዲያ ነው። ቀጥታ ወደ ትምህርቱ ነው የምንሄደው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መላከ ጸሐይ ኃይሌ ውዱ የዚህ ታላቅ ቤተክርስቲያን ዋና አስተዳዳሪ፣ የተከበራችሁ መምህራን ወንጌል ሊቃውንተ ቤተክርስቲያን፣ ከሩቅም ከቅርብም በእግዚአብሔር ፈቃድና ቸርነት በዚህ ስፍራ የተገኛችሁ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች፣ እንደምን ሰነበታችሁ? እንደምን ከረማችሁ? እስቲ እግዚአብሔርን ከፍ አድርጋችሁ የደረሳችሁ አመስግኑት። የዛሬው የትምህርታችን ርዕስ ነቅቶ ልብሱን የሚጠብቅ ብፁ ነው የሚል ነው። እስቲ በሉ፣ ልብሱን የሚጠብቅ ብፁ ነው። ነቅቶ ልብሱን የሚጠብቅ ብፁ ነው። ራእየ ዮሐንስ 16 ቁጥር 15 ላይ ይህንን ኃይለ ቃል እናገኛለን ማለት ነው። ሰዎች ሁለት አይነት ልብስ አላቸው። አንደኛው ስጋን የምንሸፍንበት የስጋ ልብስ ይባላል። ሁለተኛው ደግሞ የጸጋ ልብስ ይባላል። የምን ልብስ? ነጠላ፣ ቀሚስ፣ ሱሪ፣ ጋቢ የለበሳችሁ ምናችሁን እኔ ሸፈናችሁት? ይሄ የስጋ ልብስ ይባላል። በተለይ ሲበቁ አባቶች ሲበቁ ልብስ ይኑር አይኑር፣ ጦም ነው ፍስክ ነው፣ ይሄ ቀን ምንም የሚባል ነገር የለም። ብቃት ላይ ሲደርሱ ማለት ነው። ክብር ምስጋና ለመድኃኔዓለም ይሁን። ስለዚህ አሁን ምስጢሩ የትኛውን ልብስ ነው ጠብቆ ያለው? የጸጋው ልብስ ነው። የሚያዋርደው ምሱ ነው። የሚያጠፋው ምሱ ነው። ችግር የሚያስከትለው ምሱ ነው። እንግዲህ የጸጋ ልብስ የቱ እንደሆነ እናያለን። አዎ ይሄ ልብስ ሳይመጣ አዎ የቅጠሉም ልብስ የሰውም ልብስ የቆዳውም ልብስ ማንኛውም ነገር ሳይመጣ የነበረው ልብስ ምን ነበር? እሱን እናያለን። ኦሪት ዘፍጥረት ምዕራፍ 3 ቁጥር 7 ጀምረን እናያለን። አምላካችን አዳምና ሔዋንን ያለበሳቸው ልብስ የጸጋ ልብስ ነበር። የምን ልብስ? የምን ልብስ ነበር የለበሱት? የጸጋ ልብስ። 7 ዓመት ሳይተዋወቁ ሳይተፋፈሩ በጸጋ በብርሃን ተጎናጽፈው 7 ዓመት በኤደን ገነት ኖረዋል። ምን ለብሰው? የብርሃን ልብስ ለብሰው። የብርሃን ልብስ ለብሰው። ሰውን ያለበሰው ብርሃን ነው። የብርሃን መጎናጸፊያ ነው። የጸጋ ልብስ ነው ሰውን ያለበሰው እግዚአብሔር። አዎ ሁለት አይንም አለ። የውስጥ አይንና የውጭ አይንም ይባላል። ይሄ አሁን የምናይበት አይን የውሃ አይን፣ የሚፈስ የሚጠፋ አይን። በውስጥ ያለው አይን ግን የሚያስተውል እግዚአብሔርን ማየት የሚችል የውስጥ አይን አለ። ደስ ይበላችሁ። ክብር ምስጋና ለምረ የአይን ሲገለጥ ነው እግዚአብሔርን ማየት የሚቻለው። ያ የውስጥ አይን ሲገለጥ ነው። ደስታም ሁለት አይነት አለ። አንደኛው ደስታ ይባላል። ሁለተኛው ሐሴት ይባላል። የውስጥ ደስታ ሐሴት ይባላል። ይህ ከእግዚአብሔር የሚገኝ ነው። ስለዚህ ውጫዊ ደስታ፣ ውጫዊ አይን፣ ውጫዊ ልብስ እንደዚህ አይነት ነገር ጊዜያዊ መሆኑን እንድታውቁ ያስፈልጋል። የሚረግፍ የሚለወጥ ልብስ ነው። ስለዚህ ውስጣዊ የሆነው ልዩ የሆነው አዳምና ሔዋን የለበሱት የብርሃን ልብስ ነበር። ስንት ዓመት አልኳችሁ የለበሱት? 7 ዓመት። ሔዋን ሴት እንደሆነች አዳም ሳያውቃት፣ አዳም ወንድ እንደሆነ ሔዋን ሳታውቀው ጸጋ ለብሰው
ጸጋ ተጎናጽፎ ስሟም ሴት ይባላል። ከኤደን ገነት እስክትወጣ ስሟ ማን ነው? ሴት ይባላል። ከኤደን ገነት ከወጣች በኋላ ነው ሔዋን የተባለችው። ዘፍጥረት 4 ላይ ማንበብ ይቻላል። ስለዚህ በዚያን ጊዜ ልብሳቸው ብርሃን ስለሆነ ስለተጎናጸፉ ስለለበሱ እሷ ወንድ እንደሆነ እሷ ሴት እንደሆነች ሳይተፋፈሩ ሳይተዋወቁ 7 ዓመት ቅዱስ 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 እግዚአብሔር ጸባዖት ፍጹም ሙሉ ሰማያት ወምድር ቅድሳተ ስብሐት ይከያሉ እግዚአብሔርን ሲያመሰግኑ ኖሩ። ክብር ምስጋና ለመድኃኒዓለም ይሁን። እሚታያቸው እግዚአብሔር ብቻ ነበር። እሚያውቁት እግዚአብሔርን ብቻ ነበር። በእግዚአብሔር ፊት የነበሩ ለምስጋና የተመረጡ የቆሙ መላእክት ቅዱሳን መላእክት እና ሰው አዳምና ሔዋን ሌላ የሚያዩት የለም ሌላ የሚሰሙት የለም። ዛሬ ማአት ነገር እየሰማ ነው አይደለም ወገኖች? ዛሬ ለጆሮአችን የሰለቸ ነገር እንሰማለን፣ ለአይናችን የሰለቸ ነገር እናያለን። እምናየው ብዙ ነው፣ እምንሰማው ብዙ ነው፣ እምናስበው ብዙ ነው። አሁን ማአትን ይሄ የስምንተኛው ሺውሃ ይሄው ነው ያመጣው ማአት ነው። በዚያን ዘመን ግን ህገ ልቦና ይባላል። ህጉ በልቦናቸው ነው የተጻፈው። እንደ ዛሬ የሚጻፍ የሚነበብ የሚዳሰስ ነገር የለም። ህገ ልቦና ነው። በልቦናቸው ህጉ ተጽፏል። የሚነጋገሩበት የሚያዩት ከእግዚአብሔር በቀር የማያውቁ ከእግዚአብሔር በቀር የማይሰሙ ከእግዚአብሔር በቀር የማይሰግዱ ከእግዚአብሔር በቀር የማያመሰግኑ እስቲ ለልበሉና መስክ ከእግዚአብሔር ጋር ብቻ መዋል መስማትም እግዚአብሔር ማየትም እግዚአብሔር አዎ መዳሰስም እግዚአብሔር ምስጋናም ለእግዚአብሔር ስግደትም ለእግዚአብሔር መኖር ከእግዚአብሔር ጋር ደስ አይልም? ዛሬም ለዘላለም በእግዚአብሔር ፊት የተሰየሙ 24 ካህናት አሉ። ክብር ምስጋና ለመድኃኒዓለም። 24 ሰዓት የሚያመሰግኑ እጣኑ ሳይቋረጥ ምስጋናው ሳይቋረጥ ሌሊትና ቀን እግዚአብሔርን የሚያመሰግኑ ድምጻቸው እንደ ነጎድጓድ በእግዚአብሔር ፊት የሚወርድ 24 ሰዓት እኮ ሌሊትና ቀን እኮ የለም ምስጋናችሁ በዛብኝ አላለም እግዚአብሔር። የለም በቃ አላለም እግዚአብሔር። እኛ ግን ጥንሽ ተጮክን በቃ በቃ ይባል ነገር ይሰለቸና እግዚአብሔር ግን አልሰለቸውም። እነዛ ቅዱሳን መላእክት 24ቱ ካህናት አልሰለቻቸውም። ከእግዚአብሔር ጋር ይኖራሉ። ክብር ለመድኃኒዓለም እግዚአብሔር ይመስገን። ታዲያ በዚህ ቦታ ደግሞ አዎ ሌሊትና ቀን ዛሬ እያመሰገን ለመኖር የተመረጥን ሰዎች ስላለን እግዚአብሔርን ከፍ አድርጉና መስግኑ። በሌሊትም ለምስጋና የታደላችሁ፣ በቀንም ለምስጋና የታደላችሁ፣ በማታም ለምስጋና የታደላችሁ፣ በሌሊትና በቀን ቤተክርስቲያን ለመሰብሰብ የታደላችሁ እንኳን ደስ አላችሁ። እስቲ አመስግኑ። እግዚአብሔር ታልፈቀደ እኮ አይሆን። ያልፈቀደላቸውማ እጫት ቤት ናቸው። ያልፈቀደላቸውማ ሲጃራ እያጨሱ ነው ያሉ። ያልፈቀደላቸውማ በዘማዊነት በድንጋይ ወርወራ በክፋት በመቀኝነት ውስጥ ነው ያሉ። ቤተ ክርስቲያንም አታውቃቸው፣ እነሱም ቤተ ክርስቲያንን አያውቁትም። እግዚአብሔር ወደ ቤቱ ይጥራቸው፣ ለንስሐ ያብቃልን፣ የጠፉትን ይሰብስብልን። መድኃኒዓለም ክርስቶስ አይተውብን። ድንግል ርኅሩህ እናታችን ወላዲተ አምላክ ለንስሐ ታብቃለን። ስለዚህ የጠፉ በጎች ስላሉ የጠፉትን በጎች እግዚአብሔር ያምጣልን። እናንተ ግን ታድላችኋል ለማለት ፈልጌ ነው። አዎ እድለኞች፣ ለመስማት የታደላችሁ ለመስማትም እንዲያድላችሁ ለምኑ። ስለዚህ አዳምና ሔዋን ይህንን የጸጋ ልብስ ለብሰው በጸጋ ተጎናጽፈው በደስታ በእግዚአብሔር ፊት ሲኖሩ ሰይጣን ገባባቸው፣ ጠላት ገባባቸው። ፍቅራችሁ ከጸና፣ ጸሎታችሁ ተጸና፣ ሃይማኖታችሁ ከጸና የሚፈትናችሁ ዲያብሎስ አለ። ከጾማችሁ ፈተና አለ የለም?
ብሉ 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 ሌሊት እኮ ተነስተ ነው ለሚጾም ሰው ፈተናል ለሚሰግድ ሰው ወገቤ አንጀቴ ጉበቴ አቤት ለእግዚአብሔር በተቀደሰው ስፍራ ስገድለት ይላል እዚህ መተን እንዳንሰግድ ወገባችንን ፈተናው ለስግደት እንዳንችል ያደርገን ሌላው ምጽዋት ለመስጠት አቤት ፈተና እንዲ ነገ ምን ተሆናለ እጭንን ጨረሰሰተ ምን ተሆናለ ተው ነው ምል ይላል ከሳሽ እኮ ነው ጠላት እኮ ነው አዎ ስንጸልይ እንቅልፍ እንቅልፍ ያመጣ በተለይ ሌሊት 9 ሰዓት 10 ሰዓት ብድግ ብላችሁ ከጸለያችሁ እንደው መጽሐፉንም ከጃችሁ ነጥቆ ይጥላል እንዴ እንዴው እንዴው ስትነቃነቁ ትውላላችሁ እንቅልፍ አያችሁ ለእናንተ ብቻ አይደለም ለሐዋርያት ፈተናው ጌታ ኢየሱስ ክርስቶስ ቸሩ መድኃኔ ዓለም እንዲህ አለ ፈተና ቀርቧል ይታባ አንነ ጊዜ ውስጥ ተመንሱ ወደ ፈተና እንዳትገቡ ትጉና ጸልዩ አላችሁ ፈተና ቀርቧል የድንጋይ ወሮራ ከነሱ ርቆ ጸለየ አባት ሆይ የሚቻል ከሆነ ያንተ ፈቃድ ቢሆን ይህ የሞት ጽዋ ከኔ ይለፍ ግን ያንተ ፈቃድ ይሁን ብሎ ጸልዮ ተመለሰ ሲመለሰ 12 ሐዋርያት እንቅልፍ ጥሏቸው ጌታ ሲመጣ 3 ጊዜ ሲመጣ እነሱ ተኝተዋል በቃ አይ መንፈስ ቅዱስ ቀርባ ነበር ስጋ ግን ደካማ ነች በሉ እንግዲህ ከዚህ በኋላ ሰይጣን መጥቷል ይበታተናችኋል አላችሁ ከዛ በኋላ እነሱ ተበተኑ ልብ በሉ ጌታም ተያዘ አሁን እንዳንጸልይ በእንቅልፍ እንዳንጸልይ በወሬ ከከሳሽ አድነን በሉ ከክፉ አድነን በሉ ጾም ስትይዙ ጸሎት ስትይዙ ሱባኤ ስትይዙ ስታስቀድሱ ኪዳን ስትይዙ ቃለ እግዚአብሔር ስትሰሙ በዚህ ነው የሚመጣው የሚፈትናችሁ ለሚተኛ ለሚበላ አዎ ለክፉ ፈተና የለም ራሱን አይፈትንም ወገን ወይ ገብቷችኋል ራሱን አይፈትንም ስለዚህ እናንተ ጋር እምነት ካለ ፍሬ ካለ ስራ ካለ በጎ ነገር ካለ ሊፈትናችሁ ይመጣል ማን ነው እሱ ሰይጣን ዳብሎስ ይመጣል ማን ይጠብቀናል አዳምና ሔዋን ሌሊትም እግዚአብሔር ቀንም እግዚአብሔር ጠዋትም እግዚአብሔር ማታም እግዚአብሔር ሁሉ ጊዜ እግዚአብሔር እያመሰገኑ በደስታ ብርሃን ለብሰው ብርሃን ተጎናጽፈው ሲኖሩ እጸ በለስ አበላቸውና አታለላቸውና ያ የብርሃን ልብስ ተገፈፈ አድነን በሉ አዳምና ሔዋን 7 ዓመት የለበሱት የጸጋ ልብስ ያ የብርሃን ልብስ ተገፈፈና ራቁታቸውን ሆነው አፈሩ ይላል ኦሪት ዘፍጥረት ምዕራፍ 3 ላይ ተመልከቱ እስከዛሬ ድረስ 7 ዓመት አይተዋወቁ ብርሃን ለብሰዋል ብርሃን ተጎናጽፏል አሁን ግን አፈሩ ተያዩ እሷ ሴት እንደሆነ እሱ ወንድ እንደሆነ ተፋፈሩ ቅጠሉን ለብሰው ቅጠሉን አሸርጠው ወደ ጫካ ሄደው ተደበቁ ይላል ከእግዚአብሔር መደበቅ ይቻላል ይቻላል ወገኖች አይቻለም ከሰው ተደብቀናል ከሰው ሸሽተናል መዝጊያ ዘግተናል መጋረጃ ጋርደናል በጭለማ ሄደናል ከሰው መሸሽ ይቻላል ከሰው መደበቅ ይቻላል ከእግዚአብሔር ግን ይቻላል አይቻለም ኖ በዛ ተደብቀው ሳለ እግዚአብሔር መጣ አዳም አዳም ወዴት አለህ አለው እስከዛሬ ከፊቱ ጠፍቶ ያውቅ እስከዛሬ ከመስጋና አቋርጦ ያውቅ እስከዛሬ ፊቱን መለስ አድርጎ ያውቅ ሰውና እግዚአብሔር ይተዋወቃሉ እግዚአብሔር በአምላክነቱ እሱ በልጅነቱ ለመስጋና ይቆማል ያን ጊዜ ግን ከፊቱ ጠፋ አፈረ ምኑ ስለተገፈፈ ጸጋው ስለተገፈፈ ጸጋዋ ስለተገፈፈ አዳምና ሔዋን አሁን አፍረው ተሸጉጠዋል ተደብቀዋል ባሉበት ግን እግዚአብሔር አያቸው አያቸው ጭለማይ ጋርደዋል እግዚአብሔር ጫካይ ጋርደዋል እግዚአብሔር አያቸው ምንም የሚጋርደው ስለሌለ እግዚአብሔር ልብንና ኩላሊትን ይመረምራል አዳም ወዴት አለ አለ ዛሬም እግዚአብሔር ይጣራል
ወዴት ነው ያላችሁት? በትክክል በእምነታችሁ ጸንታችሁ ነው ያላችሁት? በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እምነታችሁ ጸንታችሁ ነው ያላችሁ? ወደ ኃጢአት አልሄዳችሁ? አልወላወላችሁም? አልከዳችሁም? ኃጢአት አልሰራችሁም? ያን ጊዜ አቤት አለ አዳም፣ ወዴት ነህ? እዚህ ተሸሽጌያለሁ፣ ራቁቴን ሆኜ አለ። ምን ሆኜ? ምን ሆኜ? አዎ ብዙ ሰዎች ነጠላ፣ ጋቢ፣ ቀሚስ፣ ጥሩ ልብስ የለበሳችሁ ይመስላችኋል፣ ግን ጸጋ ርቋችኋል። ውስጣችሁ ተርቧል። ውስጣችሁ ተራቁቷል። ውስጣችሁ ችግር ገጥሞታል። ወገኖቼ ከውጭ መፍትሄ ይልቅ የውስጡን መፍትሄ ፈልጉ። ጥሩ ጫማ፣ ጥሩ ከረባት፣ ጥሩ ቀሚስ፣ ጥሩ ደስ የሚል ልብስ ፈልጋችሁ ሊሆን ይችላል። ብዙ ገንዘብ አውጥታችሁ አጊጣችሁ ሊሆን ይችላል። ውስጣችሁ ያለ ችግር ግን አልተፈታም። መጀመሪያ ውስጥ ችግር ነው መፍታት። እሱን ደግሞ የሚፈታው ማብቻ ነው ንገሩኝ። የውስጥ ችግር ማብቻ ነው የሚፈታው ንገሩኝ። ቁልፉ በማን እጅ ብቻ ነው? በእግዚአብሔር እጅ ብቻ ነው ወገን። ያን ጊዜ አዎ እያለቀሱ ተሸማቀው አፍረው እራቁታቸውን ስለሆኑ እራቁቴን ሆኜ በዚህ ተሸሽጌያለሁ። አዳም እስከ ዛሬ ድረስ እራቁትህን መሆንክን አታውቅ። ዛሬ እንዴት አወቅ? እራቁትህን መሆንክን እንዴት አወቅ? አትብላ ያልኩህን ዕፀ በለስ በላህ መሰለኝ። ስለዚህ አንድ ነገር አላል። አጽናኝ አስደሳች ብለህ የሰጠኸኝ ሔዋን ሴት አሳተችኛው። አትብላ ያልከኝን ዕፀ በለስ በላዋል። ብርሃኑን የገፈፈበት ጸጋው የተገፈፈበት ምክንያቱ ምን ይመስላችኋል? ሕግ መተላለፍ ነው። እግዚአብሔር አታድርግ ይላል? ሌላ አይልም ንገሩኝ። አታድርግ የሚለውን አታድርግ፣ አድርግ የሚለውን ደግሞ አድርግን። አሁን እግዚአብሔር ይህንን ዕፀ በለስ ምንድን ነው አድርጎ ያላችሁ? እንዳትበሉ ነው። ይሄ እግዚአብሔር ትእዛዝ እንዳትበሉ ስላላቸው በሉ። ጠላት አሳታቸው፣ እራቁታቸው ነው። ጸጋው ተገፈፈ። የሚስትህን ነገር ሰምተህ ይህን ነገር ካደረግከው ምድር የተረገመች ትሁን ተባለ። ይቺ ምድር ተረገ። እሾክና መኪላ ታብቅላል። እሾክ የተባለው አጋንንት ነው፣ ከሳሻች አጋንንት ታብቅ። አመኪላ የተባለው ኃጢአት ነው፣ ኃጢአት አጋንንት አብቅ ብሎ እግዚአብሔር ረገመ። ሔዋንንም በምጥ በጭንቅ በመከራ ውለጅ ወልደሽም ፈቃድሽ ወደ ባልሽ ይሁን ብሎ ረገመ። እባብንም መልከ መልካም ነበር፣ መልኳንም እግሯንም አታ በልቧ እንድትሄድ አደረጋል። ሰይጣን ዲያብሎስንም ለዘላለም አሰረው። ክብር ምስጋና ለመድኃኒዓለም ይሁን። ለዘላለም ታሰረ። ዛሬ እኔና እናንተ ደግሞ ያን ጊዜ አንድ ሕግ ነው የተሰጠው፣ ዕፀ በለስ እንዳይበላ። ዛሬ ደግሞ ለእኔና ለእናንተ 16 ሕግ ተሰጥቷል። ይሄ በአዲስ ኪዳን 6ቱ ቃላት ወንጌል ይባል፣ በብሉይ ኪዳን 10ቱ ትእዛዝ ይባል፣ ሕገ ኦሪት ነው። እነኚህ 16 ሕግጋት ደግሞ ይህንን አታድርግ፣ ይህንን አድርግ ተብለን ለኔና ለእናንተ ተሰጥተናል። ይሄንን የሚጠብቅ ጸጋ ለብሷል። 16ቱን ሕግጋት የሚጠብቅ ጸጋ ለብሷል። ጸጋ ተጎናጽፏል። ደስ ይበላቸው። ክብር ምስጋና ለመድኃኒዓለም። በጸጋ ውስጥ አለ ማለት ይሄንን ነው። እንግዲህ ነቅቶ መጠበቅ እንዲህ አለ፣ ራቁቱን የሚሄድና የሚያንቀላፋ ልብሱን ይነጠቃል ይላል። አድነን በሉ። አዎ ልብሱን ይነጠቃል። ስለዚህም አዎ ራቁቱን እንዳይሄድ። አዳም ራቁቱን ሆኗል። አፍረት ገጥሞታል፣ ፍርሃት ገጥሞታል፣ እርግማን ወድቆበታል። ራቁቱን የሆነ ሰው ይንቀዠቀዣል። ሰይጣን ሲገባ ያንቀዠቅዣል፣ የሚሰሩትን ያሳጣል። ስለ ኃጢአቱ የሚያለቅስ ግን የተገፈፈውን ልብስ ይመልሳል።
አዳም አባታችን የተገፈፈው ልብስ ለመመለስ 100 ዓመት አልቀሷል። ስንት ዓመት እኔና እናንተ 7 ቀን መልቀስ አቃተን። አለቀሰ አዳም ስንት ዓመት? አረ ንገሩኝ። 100 ዓመት በድያለሁ አባቴ ሆይ በድያለሁ አጥፍቻለሁ፣ ከዚህ በኋላ ልጅ ልባል አይገባኝም አለ። አባቴ ሆይ በድያለሁ፣ አሳዝኛለሁ፣ ይቅር በለኝ። 100 ዓመት አልቅሶ ኪዳን ህብረት ተሰጠችው። ክብር ምስጋና ለመድኃኔ ዓለም። አዎ በልብ አምላክ የታሰበ የአዳም ተስፋ የሆነች ኪዳን ህብረት ያንለት ነው። ክብር ምስጋና ለበረ። 100 ዓመት በኋላ ድንግል ማርያም ተሰጠችው። ከልጅ ልጅ ተወልጄ በሜዳ አድሬ ቀራንዮ ተሰቅዬ ስጋዬን ቆርሼ ደሜን አፍስሼ አድንሃለሁ አለው። ክብር ምስጋና ለበረ። ይሄ ነው የአዳም ተስፋ። ወላዲተ አምላክ የተገኘሽ በእንባ ነው። ወላዲተ አምላክ የተሰጠሽ ኪዳነ ምህረት፣ የምህረት እናት አማላሽ፣ ከምድር እስከ ሰማይ የደረሰሽ ኪዳነ ምህረት በአዳም 100 ዓመት እንባ ተገኘች። እንባህን አይቻለሁ፣ ጩኸትን ሰምቻለሁ፣ ንስሐ የምትገባበት 15 ዓመት ሰጥቻለሁ አለ የእኛ ጌታ። ክብር ምስጋና ለመድኃኔዓለም ይሁን። አቤት ስለ ኃጢአቱ የሚያለቅስ እኮ እድለኛ ነው፣ እድለኛ ነው ስለ ኃጢአቱ የሚያለቅስ። የመጨረሻው ጥቅስ እንዲህ ነው፣ ራእይ ዮሐንስ 7 ቁጥር 13 ራእይ ዮሐንስ ምዕራፍ 7 ቁጥር 13 ላይ እንዲህ እነዚህ ነጩን ልብስ የለበሱት እነማን ናቸው? ልብ በሉ። ጸጋ ማለት ልብስ ነው። ልብሱን የተገፈፈ ሰው እንደነገርኳችሁ ክፉ ነው፣ አይጸጸትም፣ አይመለስም። ጸጋ ያለው ሰው ግን እነዚህ ጻዳ ነጭ ልብስ የለበሱ እነማን ናቸው አለ። እዚህ እንዳይመስላችሁ መንግሥተ ሰማያት ራእይ ዮሐንስ 7 13 እነዚህ ጻዳ ነጭ ልብስ ለብሰው ተሞሽረው አምረው ብርሃን ለብሰው ብርሃን ተጎናጽፈው ጸጋ ለብሰው የመጡ እነዚህ እነማን ናቸው? ከየትስ መጡ አለው። የእግዚአብሔር መልአክ ነው የጠየቀው። እነዚህ ጻድቃን ናቸው፣ እነዚህ ሰማዕታት ናቸው፣ እነዚህ የእግዚአብሔር ልጆች ናቸው፣ እነዚህ ጸጋ ለብሰዋል። ያ ጻዳ ነጭ ልብስ ምን ይመስላችኋል? ይህን ልብስ የጠበቁት ሰዎች ነቅተው ሳያንቀላፉ ዲያብሎስ ሳያሸንፋቸው ልብሱን ለብሰው ነቅተው ተዘጋጅተው እሞታለሁ ብለው የሚያስቡ መጨረሻቸው አምሮላቸው በዛ በመንግሥተ ሰማያት እንደዛው በለ ብርሃን ተጎናጽፈው ብርሃን ለብሰው በግንባራቸው መልካም ስራቸው ተጽፎላቸው ብርሃን አብርተው ብርሃን ለብሰው በቀኙ የቆሙት እነዚህ ጻድቃን የለበሱ እነማን ናቸው ሲለው እነዚህማ አለ እነዚህ በበጉ ለም በሉ እስቲ ብላችሁ ልብሳቸውን አጥበው አንጽተው ተዘጋጅተው የመጡ ናቸው አለው። ክብር ምስጋና ለመድኃኔዓለም። በበጉ ደም ልብሳቸውን አጥበው መጡ፣ መድኃኒቱን አግኝተዋል። ኃጢአት የሚደመሰሰው አግኝተዋል። ነጭ የሚያለብሰውን አግኝተዋል። ጸጋ የሚያጎናጽፈውን አግኝተዋል። ባለቤቱን በሉ ጠጡ፣ ደስ አላቸው። ማርያም ሆይ በሉ እስቲ እንወድሻለ፣ ከፍ ከፍ እናደርግሻለ፣ የሚበላው የሚጠጣው አስገኝተሽልናልና አለ። ክብር ምስጋና ለው። አያችሁ የሚበላ እኮ ነው ክርስቶስ፣ የሚለበስ እኮ ነው ክርስቶስ፣ የሚጠጣ ነው እኮ ክርስቶስ። ስንቶች በላ ነው፣ ስንቶች ጠጣ ነው። ቀራንዮ የታረደው በግ ነው። ያ ቀራንዮ የተሰዋው በግ ነው። ስንቶች በላችሁት፣ ስንቶች ጠጣችሁት፣ ስንቶች ለበሳችሁት፣ ስንቶች ተጠቀማችሁበት። ጸጋው እሱ ነው፣ ልብሱ እሱ ነው ወገኔ። ለዚህ ድከሙ፣ ለዚህ ድከሙ፣ ለማይጠፋው
ለማይበላው ለማይሰርቀው ለማይጠፋው ዘላለማዊ ህይወት ለሚያስገኘው ለዛ በግ ለቀራኒው በግ ተዘጋጁ እስቲ ሙሽ ተሞሸሩ እስቲ ነጩ ልብስ አውጡት ነጩ ልብስ ለብሳችሁ ኑ አዎ ተሰራ በብር ተሰራ ማለት በዚህ የቀራኒውን በግ ተበላችሁ ሰማያዊ ርስት አላችሁ ደስ ይበላችሁ ላስተማረን ለመከረን ለገሰጸን ለሎላ አምላካችን ክብር ምስጋና ይድረስ የምትመለከቱት የሃይማኖት እውቀት ለሁሉም ዘ ኦርቶዶክስ ሚዲያ ነው። በቶታል ፈለገ ህይወት ቅድስት ኪዳነ ምህረትና መድኃኔዓለም ቤተክርስቲያን ዋና አስተዳዳሪ መላከ ጸሃይ ኃይሌ ውዱ በበኩላቸው በአውደ ምህረት ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀልን አመስግነው በደብሩ ለሚገነባው ህንጻ ቤተክርስቲያንም ድጋፍ ያደርጉ ዘንድ ለምእመናን ጥሪ አስተላልፈዋል። ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል እንግዲህ በዚህ ቤተክርስቲያን ላይም ትልቅ አስተዋጽኦ ያደረጉ ናቸው። ለቤተክርስቲያኗ ድምቀት የሆኑ አባታችን ናቸው። አሁንም በእድሜ በጤና እንዲጠብቅልን እግዚአብሔርን አመስግኑላቸው። አሁን በዚህ ቤተክርስቲያንም ከተመሰረተበት ጊዜ ጀምሮ ሳይለዩ ብዙ አስተዋጽኦ አድርገዋል። አሸዋውን ሲሚንቱን ጠጠሩን ብረቱን አስገብተዋል። ዛሬም ደግሞ ባለ 12 ቢርጋ ወይም ደግሞ ባለ 12 ብረት 64 ቢርጋ ወደ 40 ምናምን ሽብር 50 ሽብር ይጠጋል። እሱን እኔ እችላለሁ ብለዋልና ያመስግኑልን። የሰማችሁ በአለም ያላችሁ የኢትዮጵያ ኦርቶዶክስ እምነት ተከታይ የሆናችሁ በችግር በስር ቤት በተለያየ ነገር ያላችሁ በችግር ውስጥ ያላችሁ ሁሉ የእናታችን የእመቤታችን የቅድስት ድንግል ማርያም የኪዳነ ምህረት ምልጃና ጸሎት ደርሶላችሁ ከመከራችሁ ከችግራችሁ እንድትፈቱ የድንግል ማርያም ምልጃና ጸሎት ይርዳችሁ። እዚህ ላይ ደርሰናን ቤተክርስቲያኑን ያው እንደምታዩት ቤተክርስቲያናችንን የምትሰሯት እናንተ ናችሁ። ምክንያቱም ቤተክርስቲያናችሁ የራሳችሁ ስለሆነ ነው። በተለያየ ጊዜ ገንዘብ ያስገባችሁ በእስሊብ ያገኘ ነው በስቴትመንት ያገኘ ነው እያወጣን ስራ ላይ ያዋልናላችሁ ነውና ደስ ይበላችሁ። የህንጻ ኮሚቴው ያካውንት ህንጻው የቤተክርስቲያን የሚሰራበት 1033 27 479 48 66 16 የቤተ ክርስቲያናችን የአካውንት ቁጥር ነውና የምትሰሙ የምታዩ ሁሉ በዚህ አነሳሳትሉ ያቅማችሁን አስገቡ። ብዙ ነገሮች ተሰባስበው አንድ ቁም ነገር ላይ ይደርሳሉና ስለዚህ አምላካችን እግዚአብሔር እናንተም ስጦታ እንድትሰጡ እኛም ተቀብለን እንድንሰራ እግዚአብሔርም ለፍጻሜ እንዳደርስልን ቅዱስ ፈቃዱ ይሁንልን የቸርነቱን ሥራ ይስራልን። የደከማችሁ ያበርታችሁ የታመማችሁ ይፈውሳችሁ ያጣችሁ እንድታገኙ ያጣችሁትን ሁሉ እናንተ የተመኛችሁትን ብቻ ሳይሆን ለእናንተ የሚሆነውን እግዚአብሔር እንድሰጣችሁ የእናታችን የእመቤታችን የቅድስት ድንግል ማርያም የኪዳነ ምህረት ምልጃና ጸሎት እንዳይለየን እንዲህ እያል ሕያው ገናና ዘላለማዊ የሆነ ስሙን እየጠራ እንለምነዋለን። አባታችን ሆይ አይናችን ነሽ ማርያም አንቺን አይን ኩብ የተዋህዶ ልጆች እንወድሻለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን ተመልካቾቻችን እንደምን ሰንብታችኋል? ይህ የቅኝት መርሃ ግብራችን ነው። በዚህ የቅኝት መርሃ ግብራችን የምንወያየው ስለ ጾመ ነቢያት ይሆናል። ለዚህም ውይይት መምህር ወይም አባት ጋብዘናል። ከሳቸው ጋራ ቆይታ ይኖረኛል። እስከ መጨረሻ ድረስ እንድትከታተሉ በአክብሮት እንጋብዛለን። ያሉበትን ቦታና ስሞትን ያስተዋውቁልን። ርዕሰ ርዑሳን አባ ገብረ ማርያም ገረመው እባላለሁኝ። የመጣሁት ከታይካ ንግሥት ባታ ለማርያም የአብነት ጉባኤ ቤት የብሉይ ኪዳን ደቀ መዝሙር የመጨረሻ ዓመት ደቀ መዝሙር ነኝ።
አመሰግናለሁኝ። በዛሬው ዕለት እንግዲህ አባታችን የምንወያየው ስለ ጾመ ነቢያት ነውና ነብይ ማለት ምን ማለት ነው? ነብይ ማለት አስተማሪ፣ መምህር፣ መካሪ፣ ገሳጭ ማለት ነው። መምህራን ነቢያት ማለት በሲኖሩ በህይወታቸው አውቴ ዘራማ የሚባል የትምህርት ቦታ እንደዛሬው እንደ ዩኒቨርሲቲ የሚቆጠር ከዚያ ቦታ ትምህርታቸውን በመንፈስ ቅዱስ የሚቀኙበትን ትምህርት እየተማሩ ህይወታቸው ከእግዚአብሔር ጋር የሚሆንበትን ነገር አጽንተው ለመምህርነት ልክ ዛሬ ዩኒቨርሲቲው መርቆ እንደሚያሰናብት ሁሉ እነሱም ከዚያ አውቴዝራማ ይባል ከነበረ ቦታ ትምህርታቸውን ተምረው በቂ ሲሆኑ ለስራ ይመደባሉ። እነሱ ነቢይ ማለት ጠቅላላውን መምህር፣ መካሪ፣ በሐሰት የማይመክር እውነተኛውን መሰረት አድርጎ ይዞ የሚሄድ የትኛውንም ሰው ትልቁንም ታናሹንም ለእውነታው ዓላማ የሚያስይዝ ፍርሃት የሌለው በአቋም የጸና መምህር ማለት ነው ነቢይ ማለት። አመሰግናለሁ አባታችን። ነቢያት ብዙ የአገልግሎት ክፍል ነበራቸው እና የነቢያት አገልግሎት ምን ይመስል ነበር? በጊዜው አገልግሎታቸው ከህዝቡ ጋር ያላቸው ግንኙነት፣ ከእግዚአብሔር ጋር ያላቸው ግንኙነት ምን ይመስል ነበር? የነቢያት አገልግሎታቸው እንደሚታወቀው ከመንገድ ከመስመር ሰብሮ የሚወጣውን ከፈቃደ እግዚአብሔር ሰብሮ የሚወጣውን የመጀመሪያ ቀድመው ራሳቸውን በማስተካከል ህይወታቸውን በማስተካከል መንገድ የለቀቀውን ወደ መንገድ ማስገባት፣ በኃጢአት ያለውን ከኃጢአቱ ተላቆ እንዲመለስ ወደ እግዚአብሔር እንዲከተል ማድረግ፣ የንስሐ ህይወትን በሰፊው ማስተማር ነው ህይወታቸውና በእውነት በንስሐ ህይወታቸው ሲያስተምሩ በተግባር ያሳዩንን ኃጢአታቸውን አምነው እግዚአብሔር ይቅር እንዲላቸው ይቅርታ ይጠይቁ ነበር ከእግዚአብሔርና በዚህ አስተምሯቸው ብዙ እስካሁን ድረስ ብዙ ለጸሎት እያደረግን እንድንጠቀምበት ህይወታችን እግዚአብሔርን ተከትሎ እንዲሄድ የሚያስተምሩን በመጽሐፍ ላይ ተጽፈው የምናያቸው ነገሮች አሉ። ለምሳሌ ቅዱስ ዳንኤል ከነቢያት አንዱ ያነሳውን የጠቀሰውን ስናይ በእጅጉ አስተማሪ የሆነ ቃል እናገኛለን። ኃጢአቱን አምኖ ነው የሰውን ኃጢአት ምንም እሱ ኃጢአት ባይኖርበትም ቅሉ የህዝቡን ኃጢአት በሱ ለክቶ ህዝቡን ይቅር ይልለት ዘንድ እግዚአብሔርን እንዲህ እያለ ይጠይቃል። አመጽነ በኩሉ ወይ ሰማይነ ትእዛዘከ፣ በሁሉ አንተ ባዘዝከን ሁሉ አመጽ አስቸገርን፣ ትእዛዝህንም አልሰማንም። የአቀምነ ወይ ገበርነ በከማዘዝከን፣ አንተ እንዳዘዝከን አላደረግንም። ነገር ግን አንተ በእውነት ኃጢአታችንን ተከታትለ አታጥፋን እያለ ያስተምራል። ሁሎ ዛምፃይ ከላይሌነ ወኩሎ ዘገበር ከዲቤነ በኩነን የጽድቅ ከገበር ከ ብዙ ጊዜ ዛሬ ላይ ያለው መምህራን ስናየው ራሱን ደብቆ የራሱን ኃጢአት አልብሶ ግን የሰውን ነው ሲተች የምታየው። በዚያ ሰዓት የነበሩ ነቢያት መምህራን ግን መጀመሪያ ኃጢአታቸውን ነው የሚያስቀድሙና የምታደርግብን ነገር ሁሉ ያደረክብን ሁሉ ነገር ሁሉ በእውነት ነው ያደረከው። አንተ ስለኛ ክፉ ያደረክብን ነገር የለም። ያደረክብን ሁሉ እኛ ከህግህ ስለወጣን ትእዛዝህን ስላላከበርን መስመር ስለወጣን ነው ያደረከውና አንተን በዚህ ልክ በድለናል ይቅር በለን እያሉ ንስሐን ያስተምሩ ነበር። ወመጠው ከነ ውስተ ደጸረን ሀጣን ዋላውያን እለረሁቃን ምኒከ በዚህ በኃጢአታችን ስለበዛን አምልኳችንን እንደ ህይወታችንን ስለዘነጋ ነው አንተ ዛሬ አሳልፈ ሰጠህናል። ከአንተ ከራቁ ለአሕዛብ ስመ እግዚአብሔርን ለማይጠሩ በክፉ መንገድ ላሉ ጭራሽ እንዲያው አምልኮተ እግዚአብሔርን ለማያውልቁ ሁሉ አሳልፈ ሰጠህናል እና አንተ ይህንን ያደረክብን አንተ ልታጠፋን ፈልገህ አይደለም፣ ነገር ግን የእኛ ኃጢአት ስለበዛ በኃጢአታችን አምጥተብንልና እሱን መልስልን፣ አንተ ይቅር በለን፣ ይትመጠውነ ለግሙራ በእንተ ስምከ ስለ ስምህ ብለህ በእውነት ስለ አንተ ስም
ስምህን ስለጠራን ህግን ወደፊት አክብረን እንድንኖር አሁንም በህግ ጸንተን እንድንኖር አንተ ይቅር በለንና ምህረት ላክልን ይያሉ በተለይ በእውነት በኃጢአት የነበረውን ሰው በምን ልክ መመለስ እንዳለ ያስተምሩ ነበር። ይህንንም ሲያነሳ ቅዱስ ዳንኤል የቀድሞ ታላላቁ አባቶችን ያነሳሳ ነበር። በእንተ አብርሃም ፍቁርከ ስለወዳጅ ስለ አብርሃም ብለህ ወበእንተ ይስሐቅ ቁልየከ ስለ ይስሐቅም ብለህ ይቅር በለን አንተ ኃጢአታችን አትከታተልብን ይቅር ብለህ በመስመር እንድንገባ አንተን እንድናገለግል አድርገን ይያሉ። ከምንም በላይ ነቢያት አገልግሎታቸው በንስሐ በልኩ ይህንን ይመስላል። ንስሐን በሰፊ ያስተምሩናል ማለት ነው። ሌላው የምክር አገልግሎት በሰፊው ያገለግላሉ። የምክር አገልግሎት ይሰጣሉ። ሰው በህይወቱ ሲኖር ምንም አዋቂ ቢሆንም መካሪ ያስፈልገዋል፣ ሚገስጸው ያስፈልገዋል፣ ከመንገዱ ሲወጣ ተመለስ የሚለው ያስፈልገዋልና በሰዓታቸው ነቢያት በሚገባ የሚገባቸውን አስተምረዋል። ምንድነው የሚለው ነቢይ እግዚአብሔር ቅዱስ ኢሳይያስ ወረዝብየ ወእባብየተከ ወዳጀ ዘመዴ ወገኔ ያንተ ቤት ወደ ቤት ግባ ነገሮቹ እስከሚያልፉ ወጹፈተከ በርህን ዝጋ ወታባ ህዳ ጠምረ እስከያለህ ማቱ ለእግዚአብሔር የእግዚአብሔር ቁጣ እስከሚያልፍ ድረስ ራስህን ሰብስብ ማለት ወደ ቤት ገባ ማለት ወደ ቤተ እግዚአብሔር ቅረብ ማምለጫው የክፉ ነገር ሁሉ ማምለጫው የክፉ ነገር ሁሉ መሸሸጃው መደበቂያው የእግዚአብሔር ቤት ነውና የእግዚአብሔር ሰው ነቢይ እግዚአብሔር ቅዱስ ኢሳይያስ ወባ ወደ ቤት ማለት ወደ ቤተ እግዚአብሔር ግባ ወደ ማንነት ተመለስ ራስህን መርምር ይያሉ። የምክር አገልግሎት በሰፊው ይሰጡ ነበርና እንዲህ ነገስታቱ ሃያላኑ ሲያሰግሩም የእግዚአብሔር ሰው ሆኖ ያማልደናል እግዚአብሔር ጋር ያገናኘናል ብለው ሲያስበው አምነው ሲጠጓቸው በምን ልክ ማምለጥ እንዳለባቸው ሁሉ በጣም የነገስታቱ መካሪ መስመር የሚያስይዙ ሁሉ ነበሩ። ለምሳሌ ስናነሳ የሶርያው ንጉስ ወልደ አዴር የእስራኤሉን ንጉስ በተጣላው ጊዜ የቤቱን ዘግቶ በር ዘግቶ ምክር መክሮ የእስራኤሉን ንጉስ ለማጥፋት ሲሞክር ያ በመንፈስ እግዚአብሔር ይገለጥለት ነበርና መንገድ ቆፍረው እዚያ ተደብቀው ለመግደል ያሰቡትን እሱ ቀድሞ ይነግረው ነበር። ምን ብሎ ዛሬ እንዳትወጣ ለምን የሶርያው ንጉስ ወልደ አዴር ሊገል ይፈልጋል ስለዚህ ተደበቅ ራስህን ደብቅ ይያሉ ይነግሩታል። በዚያ ለክ እንደው ከመካከላችንስ ህዶ የሚነግራቸው ሰው አለን ብሎ ሲናገር እንደው ከዚያ ከሱሰባው መካከለም ወጦ የሚናገር ሰው ያለ መስሎ ይታየው ነበርና እሱ አይደለም የእግዚአብሔር ሰው ነብይ እግዚአብሔር ታለና እሱ ያስተምረዋል እሱ ይመክረዋል ይያሉ ይነግሩታል። ባጭሩ ተቅለልስ አድርገው ነቢያት በንስሐን ያስተምራሉ፣ ጾም እንድንጾም ያዘዛሉ፣ በህይወታችን ስንኖር ለኛ የሚጠቅመን ነገር ሁሉ ያደርጋሉ፣ በከፉ ጥላ ሲመጣ ደግሞ በምን ልክ ማምለጥ እንዳለብን በእውነት በደህንነት ኑሯቸው ሳይሆን እነሱ በሰዓታቸው ከእግዚአብሔር ተገልጾላቸው ከእግዚአብሔር ጋር ግንኙነት ሰፊ ግንኙነት ስለነበራቸው በጨለማ የተሰራውን በድብቅ የተሰራውን ሁሉ ያውቁ ስለነበረ ለእግዚአብሔር ሰዎች በዚህ ልክ የምክር አገልግሎት ሁሉ ነቢያት ይሰጡ ነበር። መልካም አባታችን አመሰግናለሁ። ተመልካቾቻችን መልእክት ሰምተን እንመለሳለን። የምትመለከቱት የሃይማኖት እውቀት ለሁሉም ዘ ኦርቶዶክስ ሚዲያ ነው። ነቢያት ስለ ዘመነ ስጋዌ ወይም ስለ ክርስቶስ መወለድ ስለ ክርስቶስ መምጣት ዓለምን ለማዳን እንደሚመጣ ትንቢት ተናግረዋል። መንፈስ ቅዱስ በገለጠላቸው መሰረት ትንቢት ተናግረዋል። ክርስቶስ እንደሚመጣ ከድንግል እንደሚወለድ በድንግልና እንደሚወለድ ነቢያት ሁሉም ነቢያት እግዚአብሔር በገለጠላቸው መጠን ትንቢት ተናግረዋል እና ትንቢት ሲናገሩ ጾም ይጾሙ ነበረ፣ ይጸልዩ ነበረ። ከጾም የተለየ ህይወት በነገራችን ላይ ነቢያት የላቸውም እና እንዴት ነበር የሚጾሙት? መልካም ነቢያት ጾም ይጾሙ ነበረ። ጾም የሚጾሙት በነገራችን ላይ ስለ ክርስቶስ ልደት
ወይም ስለ ዘመነ ስጋው ብቻ ብለው አልነበረም። ቀደም ሲል በህይወታቸው ከነበሩበት ከብዙ ዘመን ከኖሩበት ህዝብ እስራኤል ከእስራኤል ከኢየሩሳሌም ተማርከው ሲወጡ ብዙ ነቢያት የተናገሩት ትንቢቱንም ያገኙት በእውነት የልደቱንም የስጋውየውን የዘመነ ስጋውየውንም ነገር ሁሉ ያገኙት ሐሳባቸው የሚጠት ነገር እንዲነገራቸው መቼ እንደሚመለሱ የተማረኩ ሰዎች ከመከራ የመቼ እንደሚያርፉ እግዚአብሔር ከመከራ እንዲያላቅቃቸው ያንን ነፃ እንዲያወጣቸው ሱባኤ ይገባሉ። የበለጠውን ደግሞ እነሱ ስለ ስጋ አስበው ሱባኤ ቢገቡን ቁሉ እግዚአብሔር መንፈስ ቅዱስ ደግሞ የበለጠውን የስጋውየን ነገር ገልጾላቸው ትንቢት ይናገራሉ። በዚህ ልክ ብዙ የስጋውየን ትምህርተ ስጋውየን የምንማርበትን የክርስቶስን ሰው መሆን የምንማርበትን ነገር በሰፊው አስቀምጠዋል። ይህን ሲያደርጉ ትልቁ እንትናቸው ጾም ይጾማሉ፣ ጸሎት ያደርጋሉ። ጾማቸው ሰው እንዲያደርግልን ሰው ይይልን ሰው ይስማልን ብለው አይደለም። በፍጹም ልቡናቸው ጾም ይጾማሉ። በፍጹም ልቡናቸው አንድ ጊዜ ከጀመሩ የዘረጉትን ሳይጥፉ የአጠፉትን ደግሞ ሳይዘረጉ ለብዙ ጊዜ በተለይ በብሉይ ኪዳን እንደተለመደው እስከ 40 ጾም ምንም ነገር ሳይንቀሳቀሱ ጾሙ እንደነበር ከነ ሙሴ ጀምረን የምናየው ታሪክ ያሳየናልና ጾማቸው ምንድነው? የነሱ ልብ በተሰበረ ልብ ነው የሚጾሙት። ለይስሙላ የሚጾም ጾም አልነበራቸው። እንዲህ ነገሌ ጾማሉና እኛም ጾመናል ነገር የላቸውም። የነሱ ልብ የተሰልባቸውን ሰብረው እውነተኛ ጾም ነው የሚጾሙት። አፋቸውን ከል ሲከለክሉ አንደበታቸው ምላሳቸው ደግሞ ክፉ ነገር እንዳይናገር ይጠብቁ ነበር። ጆሮአቸው መጥፎ ነገር እንዳይሰማ የሰማውን ለልብ አቀብሎ ልብ ለክፉ ነገር እንዳያስብ በጣም ትልቅ ጥረት ያደርጉ ነበር። ስብስብ ብለው ልቡናቸውን ሰው ከሌለበት ከጫካ ከዱር ከገዳም ገብተው ይጾሙ ነበር። ገዳም ስል እናልባት በሐዲስ ኪዳን ላይ የሚመጣ ከሆነ ገዳም ማለት ጫካ ዱር ማለት ነውና በሰው ከማይሰማበት አራዊት እንስሳት ካሉበት አንደበታቸውን ለመሰብሰብ ህይወታቸውን ለመሰብሰብ ይማች ስለነበረ እንዲህ አይነት ጸጥታ ካለበት ጸጥታ ከሰፈነበት ቦታ ገብተው ይጾማሉ። ጾማቸውን ደግሞ እግዚአብሔር ይቀበላል። ጾም ጾሞ ሰው ጸሎቱን እግዚአብሔር የማይቀበልበት ምክንያት ምንም የለውም። ምክንያቱም ትልቁ ከእግዚአብሔር ጋር መገናኛ መሰላሉ ጾም ነው። የለመሆኑ በእውነት በነቢያት ያየነው እንዳለ ሆኖ ክርስቶስም ሰው ሆኖ ያሳየን ይሄ ነው። የመጀመሪያው ሰው ከእግዚአብሔር ጋር እንዲኖር ትልቁን ስራ በገዳመ ቆሮንቶስ ገብቶ ነው ያስተማረንና ጾም ትልቁ ዋጋ አለው ከእግዚአብሔር ጋር ለመገናኘት። ዛሬም እኛ እሱን ተከትለን ጾምን ጾማለን። ስንጾም ምን የጾም አድራጎታችን ነው? ምናልባት የነሱ በተሰበረ ልብ ነው። እኛ ደግሞ እንደው ዝም ብሎ ጾሙ አይነት ነገር ከመባል ውጪ ብዙም አይደለም የሚታየውና እሱን ማስተካከል ይገባል ነው ጠቅልል ስናደርገው። ጾመ ነቢያት ማለት በቤተክርስቲያናችን በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ውስጥ እንደሚታወቀው 7 ጾሞች አሉን፣ ያዋጅ ጾሞች። ከነሱ አንዱ ይሄ ዛሬ የምናስተናግደው ጾመ ነቢያት ተብሎ ነው የሚታወቀው። ጾመ ነቢያት አባቶቻችን ነቢያት የጾሙት ነው። ባጭሩ ጾመ ነቢያት፣ ጾመ አዳም፣ ጾመ ፊልጶስ፣ ጾመ እግዝእትነ ማርያም ተብሎ ይታወቃል ጾሙ። አሁን የምናውቀው ጾመ ነቢያት ብለን ነው የምንይዘው፣ ግን ሲቀድም ጾመ አዳም ተብሎ ይታወቃል። ለምን ሲባል አዳም ትንቢት ተነግሮለት ስለነበረ ያ ትንቢቱ የተፈጸመለት በዚህ ወቅት ስለሆነ ጾመ አዳም ተብሎ ይታወቃል። ጾመ ነቢያት የተባለበት ደግሞ ነቢያት ይወርዳል ይወለዳል እያሉ ሲናገሩ ቆይተዋል። ምንም በሰዓቱ ደርሰው እነሱ ባያዩም ጾመ ሐዋርያ ነቢያት ተብሎ በዚያ ልክ ይጠራል ማለት ነው። ጾመ ፊልጶስ የሚለው ሌላ ታሪክ እንዳለ ሆኖ ባጭሩ ጾመ ነቢያት የሚባለው በዚህ ልክ ነው። እኛም የነሱን ፍኖት ይዘን ነው የነሱን መንገድ ተከትለን ነው የጾም ነው የምንቀጥለው። ጾሙ ይሄን ይመስላል። ምን ጾመው እንዴት ነው የሚለው የአባቶቻችንን መንገድ ተከትለን ትናንት የነበሩትን ህይወታቸውን ማንነታቸውን ሁሉን አንደበታችንን ሁሉ ሰብሰብ አድርገን እንድንጾም እነሱ ባስተማሩልን እንጾመዋለን። ባጭሩ ጾሙ ጾመ ነቢያት ተብሎ ይታወቃል። አመሰግናለሁ አባታችን።
ተመልካቾቻችን እንግዲህ እየተያየን ያለነው ስለ ጾመ ነቢያት ነው። ጾመ ነቢያት አባታችን እንደነገሩን አስቀድሞ አዳም ጾሞታል። ከሰባቱ አብታት አንዱ ነብይነት ነው ለአዳም አይደል እንዴ? ስለዚህ እሱም ነብይ ነውና ጾመ ነቢያት አዳምም እንደሚባል አባታችን ገልጠውልናል። ጾመ ነቢያት ስንል ጠቅልለን እየጠራ ነው ነው እንጂ አዳምም ነብይ ነው፣ ሙሴም ነብይ ነው፣ ሌሎችም ነቢያት ሁሉ በአንድ ላይ የጾሙትን 40 ጾመው ስለነበረ ያንን በማሰብ ቤተክርስቲያን ደግሞ ይህንን ጾም ትጾማለች። ስለዚህ ጾመ ነቢያት ተብሎ መጠራቱን ነው አባታችን የገለጡልን። በዚህ ጾም ውስጥ የተለያዩ የአገልግሎት ክፍሎች አሉ። ከህዳር 15 ጀምረን ጾምን ብንጾምም ነቢያት ይወርዳል ይወለዳል፣ ቅድም እንደ እርሶት እንደገለጡት ይወርዳል ይወለዳል እያሉ ነው ጾሙን ይጾሙ እየጾሙ ትንቢት ይናገራሉ። ትንቢት እየተናገሩ ይጾሙ ነበረ እና ያ ደጅ ጽናት ምን ይመስል ነበር? ያ የጨለማ ህይወት ከነቢያት አንዱን ስናነሳ በእውነት ቅዱስ እንባቆምን ስናነሳ እግዚኦ ሰማይኩ ድምፀከ ወፈራይኩ፣ አቤቱ ድምፅህን ሰማሁ ፈራሁ። ምክንያቱም ሰማይ ምድር የማይችሉህን በዓይኔ እንዴት አያለሁኝ። እሪኩ ግብረከ ወአንከርኩ፣ ስራን ሁሉ አየው አደነኩኝ። በማእከለ ክልኤ እንስሳ እሪኩከ እያሉ ገና ዘመኑ ወደፊት ሊመጣ ግን አቅርበው በሰዓታቸው እንዳላደርገው የጉጉታቸውን ይገልጹ ነበረ። በዚያ በሰዓታቸው እንዳለ ሆነው አድርገው ይገልጹ ነበርና በእጅግ ደዚህ ጽናታቸው በግብር የሚታወቅ ነው። በቃል የሚነገር ብቻ አይደለም፣ በግብር የሚታወቅ ነው። ግብራቸው ደግሞ ትልቁ በጎ ነገር ላይ መሰረት አድርገው መንቀሳቀስ ነው እና በቃል የሚገለጸው ነገር ሁሉ በቃል ብቻ ይቀራል፣ በግብር የሚገለጽ ነገር በተግባር ይታያልና አባቶቻችን ነቢያት ለትንቢታቸው እጅግ የጠለቀ የሚለካ የሚሰፈር አይደለ ሰፊ ሂደት ሄደው ነው ጾሙን እየጾሙ ያደርጉት የነበረና ይሄ ደግሞ ከዚህ ቅድም ካነሳውትም አንዱ በእውነት ለ40 ቀን ይሃል አንድን ሰው ለ40 ቀን ይሃል ሳትበላ ሳትጠጣ ዝም ብለ ተቀመጥ ብትለው አይችልም፣ አይሆንም። ነገር ግን እነሱ ካላቸው ለድህነት ካላቸው ፍላጎት የተነሳ ወደ ኋላ ሳይቀማሙ አንድ ሰው 40 ቀን ሙሉ እህል ውሃ ሳይቀምስ እግዚአብሔርን እየጠየቀ ይኖር ነበርና ይሄ በጣም ትልቁ ፍላጎት እንደነበራቸው ስጋዊ ችግሮችን ሁሉ አርቀው መንፈሳዊ መፍትሄ እንዲያገኙ የሚያደርጉት ጥረት በእጅጉ የላቀ የተከበረ ነበር እንደነበረ የሚያሳዩ ነው መጻሕፍት የሚያሳዩንና ያንን መሰረት አድርጎ ክርስቶስም ምንም በሰዓቱ በእነሱ ዘመን መቼም ክርስቶስ አንዴ የተናገረውን አያሳጥረውም አያስረዝመውም፣ በተናገረው ያደርገዋል፣ ጊዜው ሲደርስ ሁሉ ይሆናል። እስመ ብዙኃን ነቢያት ፈተው ይራእዩ፣ ብዙ ነቢያት የክርስቶስን ልደት ሊያዩ ወደዱ፣ ነገር ግን ወይ ርእዩ ነው የሚለው አላዩም። ምን ገደባቸው? ጊዜ ገደባቸው። ጊዜ ገደባቸው። ክፋት ኑሯቸው በጎ ነገርን ሽተው በሰዓቱ ላለማያት ላለ እንዳያዩ ክርስቶስ እግዚአብሔር ለይቷቸው አይደለም። ጊዜው ግን ሰው ሕያው ሆኖ አይኖርም። ለብዙ ዘመናት የሚኖረው ውስን ጊዜ ነው የሚኖረውና በጊዜያቸው ተነጠቁ፣ በጊዜያቸው በረፍት ተሸኙ። ከነሱ በኋላ ያለን ተከታዮች ግን የክርስቶስን ልደት በአካል አይተናል፣ እነሱ ባሳዩን መሰረት ማለት ነውና ጉጉታቸው ከምንም በላይ ደይጽነታቸው እንዲህ ተብሎ ነው ተብሎ ሊቆጠር ሊለካ የሚችል ሊመዘን የሚችል እንዳልሆነ ነው የምረዳው። አመሰግናለሁ አባታችን። ተመልካቾቻችን አሁንም ውይይታችን እንደቀጠለ ነው፣ መልእክት ሰምተን እንመለሳለን። የምትመለከቱት የሃይማኖት እውቀት ለሁሉም ዘ ኦርቶዶክስ ሚዲያ ነው። በጥቅሉ መጽሐፍ ቅዱስም እኮ የተጻፈው እሱን ፍለጋ ነው። እንደው የአብርሃምን ዘር ይዞ ይቀጥል እንጂ ክርስቶስ የሚመጣበትን የዘር ሐረግ ይዞ ነው የሚሄደው እና እነሱም ትንቢት ይናገሩ ነበረ። ድንግል በድንግልና እንደምትወልድ የሚወለደውም የሰላም አለቃ የዘላለም አምላክ ነው እያሉ ይናገሩ ነበርና ከልደቱ ጋር እንደሚወለድ ትንቢት ተናግረዋል። ያም ደግሞ አሁን በአዲስ ኪዳን ተፈጽሞ የምናየው ነው እና በዚያ ሰዓት የተናገሯቸው ትንቢቶች አሉና እነሱን
አጠር አድርገው ቢቃኙልን። ነቢያት መጻሕፍቶቻቸው ሁሉ ሲተነተኑ ሲታዩ ክርስቶስ ልደት ላይ ነው ማሰሪያቸውን መቋጫቸውን የሚያደርጉትና ከነዚያ መካከል ትንሾቹን ለማንሳት ኢሳይያስን سنመለከት ናሁ ድንግል ተጸንስ ወተወልድ ወልደ ወትሰሚው ስሙ አማኑኤል ነው። ድንግል ተጸንሳለች በድንግልና ጸንሳ በድንግልና ተወልዳለች ስሙንም አማኑኤል ትለዋለች። እንደዚህ ያሉ ኢሳይያስ በዚህ ልክ ይናገራል። ሌላውን ነብይ ስናይ ቅዱስ ሕዝቅኤልን ስናይ ደግሞ ረይኩ ወህተ በመስራቅ ነው በመስራቅ የተዘጋች በር አዲስ ቤት በሯ ተዘግቶ አያለሁ በውስጧ ደግሞ ቀይ ጎልማሳ ሳይከፍት ገብቶ ሳይከፍት እንደወጣ ያሳያልና ወህት መቤታችን እንደሆነች ቀይ ጎልማሳ ክርስቶስ እንደሆነ ሳይከፍት ገብቶ ሳይከፍት መውጣቱ ደግሞ ማህተመ ድንግልናዋ ቅድመ ጸኒስ ጊዜ ጸኒስ ድህረ ጸኒስ ቅድመ ወሊድ ድህረ ወሊድ ጊዜ ወሊድ ያው ህቱም ነው ህቱም ነው እሱን በደንብ ገልጾ ያሳያል። ይሄ ትንቢት ደግሞ በርግጥ ቅዱስ ሕዝቅኤልም እንደተናገረው ማህተመ ድንግልናዋ እንዳለ መቤታችን ክርስቶስን ወልዳ አሳይታናለች ማለት ነው። ትንቢታቸው ተፈጽሟል ማለት ነው። በሌላው መልኩ ቅዱስ ዳንኤልን سنመለከት መቅደስ ተታነጽ እስከነ ክርስቶስ ብሎ እስከ ክርስቶስ ድረስ የብሉይ ኪዳኑ ቤተ መቅደስ እንደሚታነጽና በዚያ መንፈሳዊ አገልግሎት እንደሚሰጥ ሲያስረዳ ከክርስቶስ በኋላ ደግሞ ብዙ ትኩረቱ እሱ ላይ ሆን አይሆንም ወምዝ ተስመዘበር ብሎ አስቀምጧል። ማነው ትልቁ የሐዲስ ኪዳን ህግ ያው ክርስቶስ ከመቤታችን መወለዱን አሳይቶ በደንብ ያስቀምጥና እንደሱ ያስተምሩናል። ነብዩ እዝራን سنመለከት አንበሳ ወጻ እንገዳሙ ወእቱኬ ወልድ ዘባ አማን ብሎ ገልጾታል። አንበሳ ከጫካ ወጣ። ጫካ ገዳም ማለት መቤታችን ማለት ነው። ወእቱኬ ወልድ እሱም በእውነት ወልድ ክርስቶስ ነው ብሎ ያስቀምጣልና የተናገሩት ትንቢት እንደዚህ ነው የተቀመጠው። በሌላው መልኩ ደግሞ ነብይ እግዚአብሔር ቅዱስ ኢሳይያስ ጻን ሆኖ ተወለደልን ለህማም ለሞት ደግሞ ተሰጠልን ብሎ እስከ ስቅለቱ ያለውን ነገር ሁሉ ያሳየናል ማለት ነው። እንባቆም ቅድም በነገ ባልነው መልኩ በእውነት በሚገርም ሁኔታ እለቱ ላይ አድርጎ ወስዶ ረጅም ጊዜ የነበረውን ወደሱ አሳጥሮ በእውነት በማይከለ ክሊየንስሳ ሪኩ ከብሎ በእንስሳት መካከል ማለት ክርስቶስ ሲወለድ የሚሆነውን የት ቦታ እንደሚወለድ ሁሉ ከማን ጋርስ የህፃንነት ጊዜን ማሳለፍ እንዳለበት እሱን ሁሉ ግልጽ ባለመልኩ አሳይተው በትንቢት መልኩ አስቀምጠው እናገኛለን ማለት ነውና በዚህ ልክ እንደ ጥቂቶቹን አነሳሳን እንጂ የነቢያት መጻሕፍት ሲታይ ሲዳሰስ የሚያሳየን የክርስቶስን ሰው መሆን ነው የሚያሳየን ማለት ነው። አመሰግናለሁ አባታችን። ተመልካቾቻችን እንግዲህ አባታችንም እንደነገሩን የነቢያት መጻሕፍት ከዘፍጥረት አንድ ጀምሮ የሚያስረዳን የክርስቶስን ልደት እንዲሁም ደግሞ መቤታችን በድንግልና ጸንሳ በድንግልና እንደምትወልደው ነውና ይህንን እኛ ደግሞ ምእመናን ተረድተን ጾመ ነቢያትን سنጾም ክርስቶስ እንዲመጣ እንዲወለድ ዓለም እንዲድን ደጅ እየጸኑ ነቢያት ጾመዋል። እኛ ደግሞ ዳግም ምጻት አለ። ያኛው ቀዳማዊ ምጻት ይባላል። የመጀመሪያው ምጻቱ በትህትና ነው። የኛን ስጋ ለብሶ ነው የመጣው። እኛን ለማዳን ስለሆነ ሲገረፍ ሲደበደብ ሲሰቀል ያን ሁሉ መከራ ሲታገዝ በትህትና ስለመጣ ለኛ የሚያደርገውን ነገር ሁሉ ሲያደርግልን አይተናል። አሁን ግን የሚመጣው ለፍርድ ነው። ለፍርድ ስለሆነ ዳግም ምጻቱን سنጠብቅ ከነቢያቱ የበለጠ ልንጾም ልንጸልይ እግዚአብሔርን ደጅ ልንጸና
ወደ አስፈላጊው ህይወት ልንመለስ ስለሚያስፈልግ ነው። እንግዲህ የሃይማኖት ዕውቀት ማስፋፊያ ማህበርም በዚህ በቅኝት መርሃ ግብሩ ጾመ ነቢያትን እንዴት ነው ጾሙን የምንጾመው? ለምንድን ነው የምንጾመው? በምን ምክንያት የሚለውን እያደረሰ ያለውና ስለዚህ ጾመ ነቢያትን ስንጾም እኛም እንደ አባቶቻችን በቁርጥ ሐሳብ ሊሆን ያስፈልጋል። ሌላው አባታችን ጾመ ነቢያት እንግዲህ እነሱ በቁርጥ ሐሳብ ጾመው ጾማቸው መልስ አግኝቶ ጸሎታቸው መልስ አግኝቶ አስተውቆታቸው ድካማቸው ሁሉ መልስ አግኝቶ ክርስቶስ ተወልዶላቸዋል። ኦርቶዶክሳውያን ክርስቲያኖች ጾመ ነቢያትን እንዴት እንጾመው? ከጾም በመታቀባችን ጾምን በመተዋችን ብዙ ነገር ተጎድተናል። ኦርቶዶክስ ተዋሕዶ ቤተክርስቲያናችን ካሉን የዓመቱ ቀኖች 365 ቀናት ብዙውን ጊዜ የጾም ሰዓት ነው ያደረገችው። እያንዳንዳቸውን ብንቆጥራቸው ከ200 ቀናት በላይ የጾም ጊዜዎች ናቸው፣ የአዋጅ ጾሞች ናቸው። ግን እሱን የተለያየ ምክንያት እየሰጠን ግማሹ ቀን የቄስ ነው፣ ግማሹ የመነኮሳት ነው፣ እንዲህ ሰው እየተገፋፋ ጾሙን በመተው ምክንያት አይደለም የነፍስ ዋጋችንን የስጋ ህልውናችንን በራሱ አጠናል። ሰው ጤና ያጣው ጾም በመተው፣ ጾም ጤና ያጣው ጸሎት በመተው፣ ሰው ጤና ያጣው በእውነት ለተለያየ በሽታ የተዳረገው ስግደት በመተው ነው። ጾም ስግደትና ጸሎት ደግሞ አንድ ላይ ተያይዞ የሚሄዱ ነገሮች ናቸው እና ከዚህ ሰው ርቋል፣ ሊመለስ ይገባል። ትናንትና የነበሩ ነቢያትን ስናነሳ አባቶቻችን ነቢያት፣ በኋላ ሐዋርያትን ስናነሳ ከዚያም አልፎ ዛሬ ሊቃውንት ስናነሳ ያሉ ሁሉ በጾም ህይወት ላይ ያላቸው ጤንነት በራሱ አላቸው። የስጋ ጤንነት በራሱ አላቸው። የነፍስ ጤንነት ብቻ አይደለም ያላቸው፣ የስጋ ጤንነት በሰፊው ነው ያላቸው። ስንጾም እንዴት እንጾም የሚለው ወሳኝ ጥያቄ ነው። መቼም እስከ 6 ሰዓት ምንም መጻሕፍት ባያዘዙም እስከ 6 ሰዓት ሰው በራሱ ጊዜ አዘዞ እስከ 6 ሰዓት ጾም ጀምሯል። እስከ 6 ሰዓት ጾም ግን የለም። አሁን ጾሙን በፍጹም ልቡ ሊጾም ይገባል። ሊያስል እንደሆነ የሀገራችን ኢትዮጵያዊ ልቁ እንደሚያውቁት መምህር ቅዱስ ያሬድ ይጹም አይን ነው የሚለው። የመጀመሪያው ይጹም አይን፣ ክፉ ነገርን ከሚያት አይን ይጹም፣ ይጹም አፍ፣ አፍም ይጹም፣ እዝንኒ ይጹምም ሰሚያሱም፣ ክፉ ነገር ከመስማቱ ጆሮ እንኳ ይከልከል ነው የሚለው እና ጆሮአችን ክፉ ነገር ከመስማት ሁሉ ከልክለን፣ አንደበታችን መጥፎ ነገር ከመናገር ከልክለን። ብዙ ጊዜ የምንከለክለው እህል ውሃ ከመብላት ከመጠጣት ነው የምንከለከለው። እና እሱ ብቻ አይደለም፣ ተንኮላችንን ሁሉ አርቀን እያንዳንዱ በጣም አላግባብ የሚሆኑ ነገሮች አሉ። አማኝ ተብሎ ያለ አማኝ ስራ የሚሰራው ነገር አለ። ምዕመኑ በካህኑ ካህኑ በምዕመኑ ስራ እየገባ እንደው ስርዓት አልባ ነገር ሆነን ነው የሚታየው። እና የእያንዳንዳችንን ተግባር የእያንዳንዳችንን ስራ እየተወጣን እግዚአብሔርን በአግባብ ዝቅ ብለን በደላችንን ሁሉ እያራቅን የበደልናቸው ሰዎች ቢኖሩ እነሱን ፈልገን ጾም ከመግባቱ ጾም ከመምጣቱ ጾም ከመድረሱ በፊት ማንን ያስቀየምኩት በዚህ እንደው በልቼ ጠጥቼ ያስቀየምኩት ማንን ይሆን ብለን የመጀመሪያ ከጥላቻ ተላቀን፣ ቀጣይ ደግሞ ከሐሜት ህይወታችንን ሰብሰብ አድርገን እንድንጾም ነው መጻሕፍት የሚያዝዙን። በዚያ ልክ ብንጾም መፍትሄ እናገኛለን ብዬ ነው የማምነው። በእሱ ልክ መጾም አለብ እንዳለብን አስተላልፋለሁ መልእክቴ። አመሰግናለሁ አባታችን። እንግዲህ ተመልካቾቻችን ስንወያይ የቆየ ነው ስለ ጾመ ነቢያት ነው። ነቢይ ማለት ምን ማለት ነው? ነቢያት እነማን ናቸው? አገልግሎታቸው ምን ይመስል ነበረ? በአገልግሎታቸውስ ምን አገኙ? እግዚአብሔር ምን አደረገላቸው? ጾመው ምን ተጠቀሙ? የተጠቀሙት ጥቅምና ወይም ያገኙት ነገር ምንድን ነው የሚለውን ባጭሩ ወደ እናንተ ለማስተላለፍ ሞክረናል። በሌላ ጊዜ በሌላ መርሃ ግብር እስክንገናኝ ድረስ ሰላም፣ እግዚአብሔር ከሁላችን ጋር ይሁን። ሰላም ሰንብቱ፣ ይቆየን። ውድ የኦርቶዶክስ ተዋሕዶ ልጆች፣ ቅዱስ ያዕቆብ እንዳለው ስራ የሌለው እምነት የሞተ ነው ይላል። ስለዚህም እምነት በስራ ይገለጻልና ከሃይማኖት ዕውቀት ማስፋፊያ ማህበር ጋር አብረውን ይስሩ። አገልግሎታችንን ለምትደግፉ የማህበራችን ሂሳብ ቁጥሮች በንግድ ባንክ 1425516969፣ በአቢሲኒያ ባንክ 73744475፣ በአዋሽ ባንክ 01
32 05 50 39 98 00 በወጋገን ባንክ 08 98 05 67 30 301 ለበለጠ መረጃ በስልክ ቁጥሮቻችን በ0909 60 41 52 በ0920 74 46 22 በ0911 14 75 21 ይደውሉልን። ስለ ትብብራችሁ ከልብ እናመሰግናለን።